ሰላም ጠነስትልን ውድ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዤ ቀርቤያለሁ። እንድትከታተሉኝ በአክብሮት በመጠየቅ ነው። በአፍሪካ ቀንድ ያለው ውጥረት ከጊዜ ወደ ጊዜ እየተጋጋለ እየመጣ ይገኛል። አንደኛው ውጥረት በኢትዮጵያና በሶማሊያ መካከል ያለው ነው። ሁለተኛው ደግሞ በግብፅና በኢትዮጵያ መካከል ነው። በኢትዮጵያና በሶማሊያ መንግስታት ባለስልጣናት መካከል እየተካሄደ ያለው የቃላት ጦርነት በተለይም ካለፉት ቅርብ ሳምንታት ወዲህ እየተባባሰ መጥቷል። ይህ ደግሞ ወደ ቀጥተኛ አሊያም የእጅ አዙር ግጭት ሊያመራ ይችላል የሚል ስጋቶችን ጭሯል። ከሁሉም የላቀ አስጊ የሆነው ሶማሊያ በከተሙት የግብፅና የኢትዮጵያ ጦር ኃይሎች መካከል ግጭት እንዳይነሳ ነው። ሶማሊያ በአውሮፓውያኑ አቆጣጠር መስከረም 16 2024 ለምስራቅ አፍሪካ በየነ መንግስት ድርጅት ኢጋድ በላከችው ደብዳቤ ድርጅቱ ጉዳዩን እንዲያሸማግል ጠይቃለች። ይህ ምናልባቱም ጦርነቱ ውጥረቱ ሊበርድ ይችላል የሚል ፍንጭም ሰጥቷል። እዚህ ደረጃ ላይ ለመሆኑ እንዴት ደረሱ? በአውሮፓውያኑ ነሐሴ 26 2024 ዓ.ም ምሽት ሁለት አውሮፕላኖች የጦር ሰራዊትና ወታደራዊ ቁሳቁሶች ጭኖ የሶማሊያ መዲና ሞቃዲሾ አረፉ። በተመሳሳይ ሳምንት አንድ ገለልተኛ የሶማሊያ ድረገጽ 1000 የግብፅ ወታደሮች ሶማሊያ መግባታቸውና ሁለቱ ሀገራት መስከረም ወር የጋራ ወታደራዊ ልምምድ ለማድረግ ማቀዳቸውን አስነበበ። መስከረም 12 2024 የሶማሊያ ውጭ ጉዳይ ሚኒስትር መንግስታቸው መቼና እንዴት የግብፅ ወታደሮች በሶማሊያ ይሰማራሉ ስለሚለው ጉዳይ ውሳኔ ላይ አለመድረሱን አሳወቁ። ነገር ግን ይህ የሁለቱ ሀገራት እንቅስቃሴ ኢትዮጵያ ላይ ስጋት መጫሩ አልቀረም። ግብፅ በበኩሏ ከኤርትራ ጋር ያላትን ግንኙነት እያጠናከረች ትገኛለች። ኤርትራ ከኢትዮጵያ ጋር ያላትን ግንኙነት ደግሞ በተቃራኒው እየቀዘቀዘ መጥቷል። ይህ ሁሉ እየሆነ ያለው ሌላ የውጥረት ምንጭ የሆነ ጉዳይ ውሉ ባልታወቀበት ሁኔታ ነው ወቅት ነው። ባለፈው ዓመት ጥር ኢትዮጵያ ከራስ ገዟ ሶማሌላንድ ጋር አንድ የመግባቢያ ስምምነት ላይ ትደርሳለች። ይህም ሰነድ ኢትዮጵያ በኤደን ባህረ ሰላጤ የባህር ኃይል እንድትገነባና የባህር በር እንዲኖራት የሚያትት ሲሆን በምትኩ ኢትዮጵያ የሶማሌላንድን አገርነት በይፋ እውቅና ትሰጣለች የሚል ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ ሀገራቸው የባህር በር ማግኘት እንዳለባት በተደጋጋሚ ሲናገሩ ይደመጣሉ። በአውሮፓውያኑ ሚያዝያ 2018 ወደ ስልጣን የመጡት አብይ መንበሩን ከተቆናጠጡ ከአንድ ዓመታት በኋላ በኢትዮ ኤርትራ ጦርነት ምክንያት ተቋርጦ የነበረውን ባህር ኃይል አቋቋሙ። ጠቅላይ ሚኒስትሩ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር እርቅ በማውረድ በኢትዮጵያና ኤርትራ መካከል ያለውን ሰላምም ጦርነትም የሌለበት ሁኔታ አሻሻሉ። ከሶማሊያና ኤርትራ ጋር ቀጠናዊ የምጣኔ ሀብት ትብብር ቢመሰረቱም ለንግድም ሆነ ለወታደራዊ አገልግሎት የሚሆን የባህር በር ማግኘት አልቻሉም። በአውሮፓውያን ጥቅምት 11 2023 አብይ የህዝብ እንደራሴዎች ምክር ቤት ቀርበው ባደረጉት ንግግር ቀይ ባህር ለኢትዮጵያ የህልውና ጉዳይ ነው ብሎ አገራቸው የባህር በር ከማግኘት ውጭ ምንም አማራጭ እንደሌላት አስታውቆ ነበረ። የኢትዮጵያ መንግስት ቴሌቪዥን ጣቢያ ይህን ጉዳይ ሲያራግበው የቆየ ሲሆን በስተመጨረሻ ኢትዮጵያና ራስ ገዝ ሶማሌላንድ ከስምምነት ላይ ደረሱ። ነገር ግን ሶማሌላንድ የራሷ ግዛት አድርጋ የምትቆጥረው ሶማሊያ በዚህ ስምምነት ደስተኛ አለመሆኗን በተደጋጋሚ ከገለጸች በኋላ ከግብፅ ጋር ስምምነት ፈረመች። በሌላ በኩል ግብፅ ደግሞ አባይ ወንዝ ላይ በሚገነባው ታላቁ የኢትዮጵያ ህዳሴ ግድብ ምክንያት ለዓመታት ከኢትዮጵያ ጋር ያላትን ግንኙነት የሻከረ ነው። ሶማሊያ ከአውሮፓውያኑ 2006 ዓ.ም ጀምሮ በሀገሪቱ የአልሻባብ ታጣቂዎችን ሲዋጉ የነበሩት የኢትዮጵያ ጦር ሰራዊት አባላትን ለማስወጣትና በምትካቸው በአፍሪካ ህብረት የጸጥታ ኮሚሽን ሚሽን መሰረት የግብፅ ወታደሮችን ለማሰማራት ቃል ገባች። ግብፅ በሺዎች የሚቆጠሩ ወታደሮቿን ወደ ሶማሊያ ልትልክ ትችላለች የሚል ስጋት አለ። ይህ ደግሞ በአባይ ግድብ ላይ ጫና ለማሳደር ነው የሚሉ ትንታኔዎች ይደመጣሉ። ኢትዮጵያ ደግሞ የግብፅ ወታደሮች ወደ ሞቃዲሾ የሚመጡ ከሆነ በሺዎች የሚቆጠሩ ወታደሮቿን ከሶማሊያ እንደማታስወጣ አስጠንቅቃለች።
የሶማሊያ መንግስት ከግብጽ ጋር በደረሰው ስምምነት ምክንያት በውስጣዊ ፖለቲካ እየታመሰ ይገኛል። አብዛኞቹ የኢትዮጵያ ወታደሮች የተሰማሩት ጌዶ፣ ባይና፣ ባኩል በተሰኘ የደቡብ ምዕራብ ኢትዮጵያ ሶማሊያ ስፍራዎች ሲሆኑ እነዚህ ቦታዎች ከሶማሊያ ጦር ቁጥጥር ውጪ ናቸው። የደቡብ ምዕራብ ክልል በተደጋጋሚ ከኢትዮጵያ ኃይሎች ጋር በመቀጠል እንደሚፈልጉ ይገልጻሉ። ማይከላዮ ሶማሊያ መንግስት ይህን ውስጣዊ ችግር ለመግታት እየጣረ ይገኛል። ጠቅላይ ሚኒስትር ሐምዛ አብዲ ባሬ ወደ ደቡብ ምዕራብ ክልል መዲና ባይዶዋ መጥቶ ከክልል ፕሬዝዳንት ጋር መክሯል። በዚህ ሁኔታ ውስጥ ሆኖ ግጭት ሊቀሰቀስ ይችላል ወይስ የሚለውም ጥያቄ ተከትሎ እየመጣ ይገኛል። ኢትዮጵያ በደቡብ ምዕራብ ሶማሊያ ክልሎች ከ8000 እስከ 10000 የሚገመቱ ወታደሮች አሏት። 3000 የሚሆኑት ወታደሮች በአፍሪካ ህብረት የሽግግር ኮሚሽን ሚሽን በሶማሊያ ወይ አቲሚስ ስር የሚንቀሳቀሱ ሲሆን የተቀሩት ደግሞ አሁን ከተፈጠረው ውጥረት በፊት ኢትዮጵያና ሶማሊያ ባደረጓቸው ስምምነቶች እየመጡ ናቸው። በሶማሊያም ሆነ በኢትዮጵያ በኩል የመንግስት መገናኛ ብዙሃን በ1977 የተከሰተውን የጦርነት እያነሱ ፕሮፓጋንዳ ሲያስተምጡ ተስተውሏል። ነገር ግን ኢትዮጵያ በጉዳዩ ደስተኛ አለመሆኗን በንግግርና በተግባር እያሳየች ትገኛለች። የግብፅ አውሮፕላኖች ሞቃዲሾ ገብቶ ማረፋቸውን ተከትሎ ጎረቤት ሀገር ሶማሊያ የኢትዮጵያ ብሔራዊ ጥቅም አደጋ ላይ የሚጥሉ ኃይሎችን እያስጠለለች ነው በማለት አስጠንቅቃለች። እንግዲህ በኢትዮጵያና በሶማሊያ መካከል ያለው ውጥረት እጅግ በጣም በአሁኑ ሰዓት እውነትም እንደተባለው እጅግ በጣም በማይታመን ሁኔታ በውጥረት ውስጥ እየገባ ይገኛል። ኢትዮጵያ ነገሮችን ቆም ብላ በማሰብ የተለያዩ ዓለም አቀፉ ማህበረሰቦችን ከጎኗ በማሰለፍ እንዲሁም ሶማሊያም ደግሞ የተለያዩ ለኢትዮጵያ ተጻራሪ ሀገራትን ከጎኗ በማሰለፍ ከኢትዮጵያ ጋር ፍጥጫ ውስጥ ለመግባት እጅግ በጣም ከፍተኛ ጥረት እያደረገች ትገኛለች። በጣም የሚገርመው ይህ የሞቃዲሾ መንግስት እዛው በሞቃዲሾ ብቻ ታጥሮ የሚገኝ መንግስት እንጂ በፍጹም ሌሎች ጋር ያን ያክል ሰላማዊ ግንኙነት ያለው መንግስት አይደለም። የፌዴራል እንግዲህ ሶማሊያ የምትከተለው የፌዴራል ስርዓት ነው። የፌዴራል ክልሎች ናቸው። ክልሎቹም ካሉት ክልሎች 6 ክልሎች 5ቱ ክልሎች ኢትዮጵያ ከሀገራችን ወይ ከቀጠናችን ሀገራችን ለቃ እንዳትወጣ በሚል ግፊት እያደረጉ ይገኛሉ። ከዚሁ ጋር እንዲሁም የተነሳ ሼክ ማህሙድ ሀሰን ስልጣናቸውን መልቀቅ አለባቸው የሚሉም ወገኖች እጅግ በጣም እየበዙ መጥቷል። በዚሁም ለፕሬዝዳንታቸው ከዚህ ከሚሄዱበት መንገድ የማይመለሱ ከሆነና እንዲሁም ደግሞ ቀጠናው የትርምስ ቀጠና ለማድረግ የሚደረገውን እንቅስቃሴ በፍጹም እኛ አንቀበልም፣ አንድ የግብፅ ሰራዊት ወደ ግዛታችን አይገባም በማለት እንግዲህ የሶማሊያን መንግስት ፕሬዝዳንቱን በማስጠንቀቅ ላይ ይገኛሉ። ሆኖም የሶማሊያው ፕሬዝዳንት ሼክ መሐመድ ሐሰን በድርጊታቸው ቀጥሏል። እንግዲህ የተቻላቸውን ሁሉ ሞክሮ የኢትዮጵያና ሶማሊላንድን ስምምነት ያስቀድዱ ይሁን ወይስ ደግሞ እንዲሁም በወሬ ደረጃ ላይ ሆኖ ይቀር የሚለው እጅግ በጣም የሚጠበቅ ይሆናል። በዚህና በሌሎች ጉዳዮች ላይ በቀጣይ ሰፋ ባለ መልክ የሚመለስ ይሆናል። መልካም ቆይታ። ለቻናሌ አዲስ የሆናችሁ ቻናሌን ሳብስክራይብ በማድረግ ቤተሰብ እንድትሆኑ በመጠየቅ ነው። ማንኛውም የተሰማችሁን አስተያየት በመስጠት እነሆ የዩቱብ ቻናሌ አጋር እንድትሆኑ በመጠየቅ ነው። መልካም ቆይታ። ሀገራችን ኢትዮጵያን ፈጣሪ ይባርካት።